እሷ ምንም ነገር አይመስል። ይሄሽ አንተ ነው ልጅ ልትለቀቅ ተቀበለች ዶክተር ስላስተነቀቃት ነው። አልግሽ ስከመጨረሻው ተበቅሻለሁ። እሺ እሱኮ አይደለም ያወራኝ ዞር ብሎ ሁሌ ይቀርል ይሄን ልጅ ከይጣሉ ይሄ ሁሉ ነገር ካንተም ደግሞ ይጣ ሰላም እንዳለ ያለው እኔ እጅ ላይ ምንድነው እንደዚህ ራሴን ያሰተ ማታም ጧትም ራስሽን አታጭም ነበር ለምን እኔ ነኝ ያለሽ ቆይ ምንድነው የተፈጠረው ላታምን ታሪክ